የገንዘብ ተቋማት በተናበበ መንገድ ለደንበኞቻቸው አገልግሎት እንዲሰጡና የዲጂታል ክፍያ ስርዓትን ለማስፋት ብሎም ሁሉም ዜጋ የፋይናንስ አገልግሎትን ተጠቃሚ እንዲሆን ለማስቻል ኢትስዊች ከተለያዩ የገንዘብ ተቋማት ጋር በጥምረት በመስራት ላይ ይገኛል የኤቴም ኢንትሮፕራቢሊቲን ልናነሳ እንችላለን ኢንትሮፕራቢሊቲ ላይ ያተኩረን እንሰራለን በዋናነት ሁለተኛ የዶሜስቲክ ስኪም ማምጣት ማስተዋወቅ የተለያዩ ዶሜስቲክ ክፍያዎችን በስፋት ተደራሽ እንዲሆኑ ማድረግ ላይ እንሰራለን በሶስተኛ አንድነት ደግሞ ናሽናል ፔመንት ጌትወይ ወይም ደግሞ ኢትዮጵያ ውስጥ ካሉ ተቋማት ወይም ፋይናንስ ተቋማትን ውጭ ካሉ የፋይናንስ ተቋማት ጋር እርስ በርስ እንዲገናኙ ማድረግ ላይም አተኩረን እንሰራለን የተለያዩ ትራንዛክሽኖች አሉ ወይም ደግሞ የግብይት ትራንዛክሽኖች አሉ የገንዘብ ልውውጦች አሉ ከአንድ ደንበኛ ወደ ሌላ ደንበኛ የሚደረጉ እነዛ ግብይቶች ወይም ትራንዛክሽኖች በቀላሉ ሂሳባቸው መታረቅ እንዲችል የክሊሪንግ ወይም ሴትልመንት አገልግሎት የምንሰጣለን ኢትስዊች የገንዘብ ተቋማት የሚያስፈልጋቸውን መሰረተ ልማት በጋራ እንዲጠቀሙ በማድረግ ወጪ በመቆጠብ አገልግሎት አሰጣጣቸው ላይ እንዲያተኩሩ ያደርጋል ተብሏል ከገንዘብ ተቋማቱ ባለፈም በአገልግሎት ሰጪ ተጠቃሚዎች መካከል ዲጂታል ግብይት እንዲኖርእና ና አገልግሎቱ እንዲያድግ እድል መክፈቱን ተነስተዋል ደንበኛው የሚጠቀምበትን የባንክ ወይም የፋይናንስ አገልግሎት የሚያገኝበትን ዲጂታል ቴክኖሎጂ ለየትኛውም የትኛውም የፋይናንስ ተቋም ላይ ሂዶ መገልገል እንዲችል ያደረገዋል የትኛውም ካርድ ካለሽ ዛጋ ሄደሽ መገበያየት እንትችልበት ከአካውንትሽ ማስተላለፍ እንትችይበት ከዋሌትሽ ማስተላለፍ የምትችይበት በጣም ቀላል ይሆንለታል የጥሬ ገንዘብን አስፈላጊነት በቀላሉ ወደ ዲጂታል ማምጣት ይቻላል ወደ ዲጂታል ሲመጣ ደግሞ በይበልጥ ለመርቻንት ወይም ደግሞ ለአገልግሎት ሰጪውም የተሻለ ገቢ ማምጣት ይችላል ሰዎች በቀላሉ ክፍያ መክፈል ከቻሉ ትራንዛክሽኖች ያድጋሉ ትራንዛክሽኖች ሲያድጉ ደግሞ አገሪትልም ላይ የሚዘዋወረውን ገንዘብ ከፍ ያደርገዋል ክፍያን ማዘመን አንዱ አላማው ያደረገው ኢትስዊች በብሔራዊ ክፍያ ጌት አማካኝነት ደንበኞች የሚጠቀሙበትን የክፍያ ስርዓት ቀላልና ቀልጣፋ እንዲሆን ለማስቻል አዳዲስ አሰራሮችን እያመጣ መሆኑም ነው የተገለጸው ብዙ ጊዜ የተለመደው አካውንት ነንበርን በመጽፍ ነው ከአንድ ሂሳብ ወደ ሌላ ሂሳብ ገንዘብ ማስተላለፍ የተለመደው ኢንስታንት ፔመንት ኢንስቲትዩት እያደረግን አሁን ከሁሉም ባንኮች ጋር የኢንቴግሬሽን ስራዎች እየሰራን ነው ያለ ደረጃ ያለው እና እሱ ሲጠናቀቅ በቀላሉ ደንበኞች ስልክ ቁጥርንም በመጠቀም ከአንድ ሂሳብ ወደ ሌላ ሂሳብ በቀላሉ የፋይዳ የናሽናል አይዲ ቁጥራቸው ፋይዳ ነንበራቸውን በመጠቀም ገንዘብ ማስተላለፍ ይችላል ተጨማሪ ደግሞ በይበልጥ የክፍያ ስርአቱን ቀለል ለማድረግ ኪዋርም አብረን ናሽናል ፔመንት ጌትዌ ላይ አያይዘን ነው ያመጣ ነው የብሔራዊ ዲጂታል ክፍያ ስትራቴጂ አላማ አስተማማኝና ደህንነቱ የተጠበቀ አካታች እንዲሁም በተቋማት መካከል ተናባቢ የሆነ የክፍያ ስርዓትን መገንባት እንደመሆኑ ኢትስዊጭ ይህንን ግብ ለማሳካት እየሰራ መሆኑን ነው የተነገረው ናሽናል ዲጂታል ፔመንት ስትራቴጂ በብሔራዊ ባንክ ጸድቆ እየተገበረ ያለ ነው ከዛ ውስጥ ሁለት ትልልቅ ምሶሶዎች የሚባሉት በኢትስዊች በኩል የሚሰሩ ናቸው አንዱ ኢንተርፖሬቲ ማፍጣት ማምጣት ነው ሁለተኛው ሪል ታይም ፔመንት ማምጣት ነው ቅድም ስናነሳ የነበረ ወይም ይሄ ፈጣን ፔመንት ወይም ኢንስታንት ፔመንት ምንለው ማለት ነው ከዛ ተጨማሪ ደግሞ ምናደርጋቸው ምንድን ነው የብሔራዊ ፔመንት ጌትወይን ማምጣት ነው አሁንም እዛ ውስጥ ይሄ ከናሽናል ዲጂታል ፔመንት ስትራቴጂ ጋር የተያዘ ሌላኛው ምሶሶ ነው ከክፍያ ስትራቴጂ ባለፈ በዲጂታል ኢትዮጵያ 225 ትኩረት የተሰጠበት ኢኮሜርስን ማስፋት በመሆኑ ይህንን ለማሳካት ናሽናል ፔመንት ጌትወይ በኢትስዊች አማካኝነት ስራ ላይ መዋሉ ተመላክቷል ኢኮሜርስ እንግዲህ የተለያዩ ዋና ዋና የሚፈልጋቸው ኤለመንቶች ወይም የሚያስፈልጉ ስርአቶች አሉ የመጀመሪያው የክፍያ ስርአት ነው ሌላኛው የዴሊቨሪ ወይም ደግሞ ደንበኛ እውቃውን ከገዛ በኋላ አገልግሎቱ ለማግኘት ወይም የገዛ እውቃ እንዲደርስለት ዴሊቨር የሚያደርግለት ተቋም ያስፈልጋል የመጀመሪያው የክፍያ ስርዓትን ለመመለስ የክፍያ መንገዶች ስለሚያስፈልጉ ናሽናል ፔመንት ጌትወይን አስተዋውቀናል በካርድ በቀጥታ ከአካውንት ላይ ኪዋርን ተጠቅሞ ክፍያ መክፈል የሚችልበት ሰርቪስ ስለሆነ ናሽናል ፔመንት ኢኮሜርስን ይደግፋል ማለት ነው አንዱ ኢንትሮፕሪቲ ላይ መስራት የዲጂታል ኢትዮጵያን አላማ የተቀመጡ ቦቹን ማሳካት ነው ዋናው አላማችንም እሱ ስለሆነ ማለት ነው ከመፍጠር ተጨማሪ ደግሞ ምንድን ነው ለዲጂታል ኢትዮጵያን እውል ለማድረግ የሚያስችሉ መሰረት ልማቶችን ደግሞ ማምጣት ሌላኛው ነው